سلام سلام اندمنا الله تشولين ودي تكتاتيوشي اني اكزابيري مسكن سلام نين مكوان ودني چانال بسلام متاتشو جالكوين زاري دمو ليو يهونا تبس بفوسليا بكاروت عبرنا زكا جالن اسكام اجرش عدرس عبراتشوين كاني غارك ويو بيهي سلقا بسكواتشو اهون ودع السراراتشن انجدي لفوسلياوم بتبسو يمسفل لغن قبات اندزي فوسلياو تاك اردو جاف جافو بدن بتات بو ملج هرغو تات بو هزاقا جم على سنب ماتليا لاي جافن ناجافو بدن يتاقانت اسم على سنو كذا مو بدن بتات بو يتزاقا جم فوسلياو زاقا جالهون اندزيوم دمو شنكورت اندزي بقومتو يتاكتفا اندزيوم كاروتوم دمو كفوسلياو غا اندين التقرارا بي كرزيا لو اندزيوم دمو سقاونم اند فوسلياو رزم رزم بالا ملكو يتاكتفا سقا مالتنو اندام التاوت نجي شنكورت اندزيوم دمو كاريا نجي شنكورتونم كتاف كتاف يتدرقانو يدقا قاللو ايهم فوسلياو بزي ملك اندام التاوت مالتنو اهون وده سراراتشن በመጀመሪያ መጥበሻውን እንጥድና ዘይት እንጨምራለን ዘይቱ ሞቅ እንዳለለን ያዘጋጀነው ስጋ እንጠብሰዋለን ስጋውን ጠበስ ጠበስ እያደረግን እንደዚህ በሰል ያስጋበሰልነው እየጠበስን እንግዲህ ስጋው የራሱን ውሃ ያመጣል ውሃውን ሲያመጣ ትንሽ ጥቂት ውሃ ያመጣል ውሃውን መጠጥ እስከሚያደርግ ድረስ እንደዚህ በዚህ መልክ እየጠበስን እናበስለዋለን ስጋውን እንደዚህ ያበሰልነው ልክ ውሃውን መጠጥ ሲያደርግልን እንደዚህ በዚህ መልክ መጠጥ አድርጎ ስጋው ጥብስ ካለ በኋላ ወዲያው ያዘጋጀነውን ፎሰሊያውን እንጨምርና ፎሰሊያውም ደግሞ ከስጋው ጋር አብሮ እንዲጠበስ እናደርጋለን بدن بالتن نقلقلوالن بقلال منجد بندزي ملك ادغان بنمكب بتام قنجو نو طبسون طبس ادغان اندزيم دمو فوسلاونم كسغاو غار ابرو طبس طبس نادرغوالن كذا تنش اندي بسل انتووالن انديم دمو چاو انچامربتالن አረንጓዴነቱን ወይም ደግሞ የፎሰሊያውን ከለር በጣም እንዳናጣ ይረዳናል ጫው ጭምር እናረጋግና የተወሰነ ከጫው ጋር በደንብ ካዋሃድን በኋላ ለጥቂት ደቂቃ ከደን እናረጋዋለን ከዛ ገልበጥ ገልበጥ እናደርግና እንጠብሰዋለን በደንብ አርግተን እንጠብሰዋለን እሳታችንን በጣም ሳናበዛ እሳቱ በጣም ከበዛ ከታች ውሃውን ስለጨረሰ ምንም ውሃ ስለሌለው እንዲሁ ከፎሰሊያው አብሮ የሚወጣው ውሃ ካልሆነ በስተቀር ምንም ውሃ የለውም በደረቁ ነው የተጠበሰ ያለው ስለዚህ ሳታችን ሳናበዛ በዚህ መልክ ቶሎ ቶሎ መለስ ያረገን ከደን ያረገን እንጠብሰዋለን ፎሰሊያውን ጠበስ ጠበስ እናደርጋለን ከስጋው ጋራ ከዛ ወዲያውን ደግሞ ሽንኩርቱን እንጨምራለን ወዲያውን የሚበስለው የእውነት በጣም በፍጥነት ነው ይበስለው በስሎም ፎሰሊያው በጣም ሙክክ እንዲል እኔ አልፈለኩኝም በስለዛ ነው በዚህ መልክ ከዛ አብሮ ከሽንኩርቱ ጋርም እንዲ አብሮ አንድ ጋር እንዲጠበስ እንተዋለን ሽንኩርቱ ስጋውና ፎሰሊያው አብሮ እንደዚህ እየተጠበሰልን መልሰን ደግሞ ለትንሽ ደቂቃ አብሮ እንዲበስል እንተዋለን ከዛ እንዲ በመናየው መንገድ በሰል እንዳለልን መልሰን ካሮቱን እንጨምራለን ካሮቱንም ወዲያው ነው የሚበስለው ካሮቱም ወዲያው ምንም ነገር አይቆይም ካሮቱም እየበሰለ ከፎሰሊያው ጋር አብሮ እንደዚህ ወደ ውስጥ ገባ እናደርጋለን እንግዲህ ምንም አይነት ውሃ እንጨምርም ውሃ መጨመር የለብንም በራሱ አትክልቶቹን ስንጨምራቸውና እንደዚሁም ከደን ስናረጋቸው በእንፋሎታቸው በሚያገኙት ውሃ ነው የሚበስሉት እንጂ ውሃ ምንም ነገር ጠብ አናደርግበትም ምንም ከዛ በዚህ መልክ እንግዲህ እንደምታውቁት እየበሰለ ነው ፎሰሊያው አረንጓዴነቱንም አላጣም የሚያምር ከለር ሆኖ ነው እየበሰለ ያለው ካሮቱም እንደዛው
ከዛ ደግሞ መልሰን ነጭ ሽንኩርቱን እንጨምርበታለን ከነጭ ሽንኩርቱም ጋር አብሮ ደግሞ በደንብ እንዲጠበስ እንተዋዋለን እንግዲህ ፎሰሊያ በተለያዩ ቅመማ ቅመሞች ወይ ደግሞ የሚያጣፍጠውን ነገር ካልጨመረን ምንም የሚል ጣዕምም ቴስትም የለውም ስለዚህ ነጭ ሽንኩርቱን እንደዚህ በመጨረሻ ላይ ስንጨምር እንደዚህ ሁሉንም በጣም ትኩስ የሆነ የነጭ ሽንኩርት ቃና እናገኝበታለን እንደዚሁም ደግሞ በጣም ቆንጆ የሆነ ጣዕምና ማዓዛም ይሰጥልናል ለፎሰሊያውም በጣም ልዩ የሆነ ጣዕምና ቃናን ይሰጥልናል ነጭ ሽንኩርቱን በእንደዚህ በመጨረሻ መጨመራችን ማለት ነው ከዛ እንደምታዩት በዚህ መልክ በደንብ አርክሰን እንጠብሰዋለን አሁንም እየደጋገመን ካሮቱም ይበስላል እንዲሁ ክድን በሚለው በእንፋሎቱ ይበስላል ማለት ነው ከዛ ጨው ትንሽ አነስ ብሎታል ጨው ጨመረን እንደዚሁም የጥብስ ቅጠል ተፈጨ ጥብስ ቅጠል እንጨምርበታለን ካለን ከሌለን ችግር የለውም እንዳማራጭ ነው ቢኖርብን እናረግበት በጣም የሚያጣፍጥልን ከዛ አንድ ላይ በደንብ እናዋህደዋለን እንደዚህ በደንብ ከተዋሃደ በኋላ መልሰን ቃሪያውን እንጨምራለን እንግዲህ ይሄንን ፎሰሊያውን በጥብስ በጣም በአጭር ደቂቃ በአጭር ሰዓት ወዲያው ሰርተን የምናቀርበው የምግብ አይነት ነው ማለት ነው ከዛ በደንብ ቃሪያውንም ጭምር ካረግን በኋላ በደንብ አብሮ የቃሪያውን ማዓዛ ጣዕም እንዲወስድ እናዋህደዋለን እንደምታዩት በጣም በጥሩ በሚያምር መልኩ እየደረሰ ነው ማለት ነው በደንብ አርተን እናዋህደዋለን ከጨው ጋር ከገቡት ግብአቶች ከቃሪያው አንድ ላይ ሁሉም ጋር እንዲዳረስና እንዲቀላቀል በእንደዚህ መልክ በደንብ አርተን እናዋህደዋለን ማለት ነው ይኸው እንደምታዩት በጣም በአጭር ሰዓት በአጭር ደቂቃ ሰርተን ጨረስን ማለት ነው ይኸው ፎሰሊያ በጥብስ በካሮት በጣም ልዩ የሆነ በቀላል መንገድ ከለሩም አልተለወጠም በጣም ነው ደስ የሚለው ሽታውም በጣም ቆንጆ ነው በቀላል መንገድ በእንደዚህ መልክ ፎሰሊያ ለመብላት እንፈልግ ማዘጋጀት እንችላለን ማለት ነው ከዛ ደግሞ ወደ ማቅረቢያችን ላይ እናዘጋጃለን ማለት ነው በቀላሉ በአጭር ሰዓት ሰርተን በዚህ መልክ አዘጋጅተን መመገብ እንችላለን በጣም ጤንነቱን በጠበቀ መልኩ በጣም ሙክክ ሳይል የአትክልት በውስጡ ያለውን ይዘት ንጥረ ነገር ሳናጣ በቀላሉ በጠበስ ጠበስ አርተን ልንመገበው የምንችል ማለት ነው ይኸው ይህንን ይመስላል የጥብስ የፎሰሊያ የካሮት አሰራሪ ይህንን ይመስላል አሰራሪን ከወደዳችሁት ላይክ ማድረግ እንዳትረሱ ለኔ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ ሼር ላይክ ኮመንት በማድረግ ቤተሰብ ሆኑ አበረታቱኝ እንዲሁ ደግሞ ሰብስክራይብ ሼር ላይክ ኮመንት እያረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ ይኸው ይሄንን የመሰለ ልዩ የሆነ የፎሰሊያ በጥብስ በካሮት አሰራር ማለት ነው ትወዱታላችሁ ሰርታችሁ ሞክሩት በጣም ልዩ ነው ይህን ብትፈልጉ በራይስ ብትፈልጉ በፓስታ በመኮረኒ እንደዚሁም ሳይድ ከእንጀራ ጋር በዳቦ በምትፈልጉት ነገር አርጋችሁ መመገብ ትችላላችሁ በጣም ቀላል ጤናማ የሆነ በጥብስ በፎሰሊያ በካሮት አሰራሪ ይህንን ይመስላል ትወዱታላችሁ ሰርታችሁ ሞክሩት ቀላል በጣም ደግሞ በፍጥነት የሚደርስ የምግብ አሰራር ማለት ነው አሰራሪን ከወደዳችሁት ላይክ ማድረግ እንዳትረሱ እግዚአብሔር ቢፈቅድ ብንኖር በሌላ ደግሞ በአዲስ ስራ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ እግዚአብሔር ከእናንተ ጋር ይሁን አገራችንን ሰላም ያድርግልን ሰላም ሁኑልኝ ባባይ